ማንቸስተር ሲቲ ጥሩ ባልነበረበት ጨዋታ የውድድር አመቱን የመጨረሻ ከባዱን ፈተና ቶተናም ሆትስፐርን በሜዳው ማሸነፍ በድል መወጣት ችሏል። የቶተናም ደጋፊዎች በእግር ኳስ ታሪክ ያልተለመደ ተግባርን መፈጸማቸው እያነጋገረ ይገኛል። ምሽት ላይ በተካሄደውና በፕሪሚየር ሊጉ የሻምፒዮንነትም ግስጋሴ ላይ ትልቅ አስተዋጽኦ የነበረውን ጨዋታን በተመለከተ በድረ ጨዋታ ትንተና የተነሱ ጉዳዮችን በስፋት የምናስደምጣችሁ ይሆናል። አርሰናል፣ ማንቸስተር ዩናይትድ እና ማንቸስተር ሲቲ ኔዘርላንዳዊውን የባየር ሊቨርኩሰኑን የመስመር ተከላካይ ጀርሚ ፍሪምፖንግን የማስፈረም ፍላጎት አላቸው የሚል መረጃዎች እየወጡ ይገኛሉ። በተመሳሳይ መልኩ ሪያል ማድሪድም የዚህ ተጫዋች ቀንደኛ ፈላጊ እንደሆነ አይዘነጋም። ይህንን ዝውውር አስመልክቶ መረጃዎችንም የምናካፍላችሁ ይሆናል። አስቶን ቪላ በቀጣይ የውድድር ዓመት የሻምፒየንስ ሊግም ተሳታፊ መሆናቸውን አረጋግጧል። የጨዋታ ውጤቶችን፣ የዛሬ ተጠባቂ መራግብሮች፣ የዝውውር ጉዳዮችና ሌሎች ስፖርት ያጫጭር መረጃዎችን በሰዓቱ በሚኖረን ቆይታ እናስደምጣችሁ ይሆናል። ሰላም በያላችሁበት ለእናንተ ይሁን። ክብሯን የዚዙ ስፖርት አድማጭ ተመልካቾች እንደምን አላችሁ? በአገር ውስጥና በዓለም አቀፍ ደረጃ የተደመጡ ስፖርታዊ ጉዳዮችን ወደ እናንተ የምናደርስበት የመረጃ መሰናዷችን እነሆ ተጀምሯል። እስከ ፍጻሜው አብራችሁን በመቆየት መረጃዎቹን እንድትከታተሉና የዩቲዩብ ቻናላችንን ሰብስክራይብ በማድረግ የቤተሰባችን አካል እንድትሆኑ በአክብሮት እንጋብዛለን። በድጋሚ እስከ ፍጻሜው ከመረጃዎቹ ጋር መልካም ቆይታን ተመኝተናል። በቀጥታ ወደ መረጃዎቹ እናልፋለን። በቅድሚያም የጨዋታ ውጤቶችን እናንሳ። ምሽት ላይ ተጠባቂ በነበረው የእንግሊዝ ፕሪሚየር ሊግም ተስተካካይ መርሃ ግብር ማንቸስተር ሲቲ የሊጉ መሪነት የተረከበበትንም ውጤት አስመዝግቧል። ማንቸስተር ሲቲ ከቶተናም ጋር ያደረገውን የእንግሊዝ ፕሪሚየር ሊግ 34ኛ ሳምንት ተስተካካይ መርሃ ግብር 2-0 በሆነ ውጤትም በማሸነፍ የሊጉን መሪነትም ከአርሰናል መረከብ ችሏል። የማንቸስተር ሲቲን የማሸነፊያ ጎሎች ኤርሊንግ ሃላንድ ሁለት ጊዜ ኳስና መረብንም ማገናኘት ችሏል። ኬቨን ደብሮይንም 112ኛ ለግብ የሚሆን ኳሱን አመቻችቶ በማቀበል በሊጉ ታሪክ ብዙ ኳሶችንም አሲስት ያደረገ ሁለተኛው ተጫዋች የሚሆነበትን ምሽት አሳልፏል። ኖርዌያዊው የፊት መስመር ተጫዋች ኤርሊንግ ሃላንድ በውድድር ዘመኑ 27ኛ የሊግ ጎሉን ማስቆጠር ችሏል። ሲቲ ከአርሰናል ጋር ያለውንም የጎል ልዩነት ወደ አንድ ማጥበብ የቻለበትንም ጨዋታን ያከናወነው ማንቸስተር ሲቲ በአዲሱ የቶተናም ስታዲየም የመጀመሪያ የፕሪሚየር ሊግ ጎሉን ማስቆጠር ችሏል። በሊጉ የደረጃ ሰንጠረዥ ከትላንት ምሽቱ ጣፋጭ ድል በኋላ ማንቸስተር ሲቲዎች ነጥባቸውን ወደ 88 ከፍ በማድረግ በሊጉ የደረጃ ሰንጠረዥ አናት ላይ የተቀመጡ ሲሆን ቶተናም ሆትስፐሮች ደግሞ 63 ነጥባቸውም ላይ በመርጋት አምስተኛ ደረጃ ላይ ይገኛሉ። በቀጣይ እንግዲህ እለተ እሁድ የእንግሊዝ ፕሪሚየር ሊግ የ2023-24 የውድድር ዘመን የመዝጊያ ጨዋታዎችም በተመሳሳይ ሰዓትም በሚከናወኑበት ዕለት ማንቸስተር ሲቲ በሜዳው ኢታድ ስታዲየም ዌስትሃም ዩናይትድን ያስተናግዳል። እንዲሁም ደግሞ ትላንት ምሽት መራር ሽንፈትንም የቀመሰው ቶተናም ሆትስፐር ደግሞ ከሜዳው ውጪ ከሼፊልድ ዩናይትድም ጋር ጨዋታቸውን እንደሚያከናውኑ አስቀድሞ የወጣውን መርሃ ግብር ያመላክታል። ከምሽቱ ጨዋታ መጠናቀቅም በኋላ በርካታ ጉዳዮችም ተነስተዋል። የማንቸስተር ሲቲው የመሃል ሜዳ ተጫዋቹ ሮድሪ ኦርቴጋ ታድጎ ኖቷል የሚል አስተያየቱን ሰጥቷል። የማንቸስተር ሲቲውም የመሃል ሜዳ ወሳኙ ተጫዋች ሮድሪ ግብ ጠባቂያቸው ኦርቴጋ በምሽቱ ጨዋታ ቡድናቸውን ታድጎ መውጣቱን ከጨዋታውም በኋላ በሰጠው አስተያየት ተናግሯል። ኦርቴጋ ታድጎ ኖቷል በማለትም የገለጸው ሮድሪ ለመግለጽ ቃላት የማይገኝለት ጥሩ እድሎችንም አድኗል። ዛሬ ጥሩ አልነበርንም፣ ነገር ግን ወደዚህ የመጣነው ለማሸነፍ ነው፣ ያደረግነውም ደግሞ ይህንኑ ነው ሲል አስተያየቱን ሰጥቷል። የማንቸስተር ሲቲው ግብ ጠባቂ ኤደርሰን ሞራይስ በትላንት ምሽቱ ጨዋታ 250ኛ የፕሪሚየር ሊግ ጨዋታውን ማከናወን ችሎ ነበር። ታዲያ በዚህ ጨዋታም እንግዲህ ቶተናም ሆትስፐሮች የማጥቃት ሂደታቸውን እያስቀጠሉ በነበረበትም ቅጽበት የማንቸስተር ሲቲው ግብ ጠባቂ ኤደርሰን በጨዋታ ሂደትም ጉዳትን አስተናግዶ ከሜዳ ተቀይሮ መውጣቱንም ተመልክተናል። ምንም እንኳን ተጫዋቹ ከሜዳ ተቀይሮ በመውጣቱ ደስተኛ ያልነበረ ቢሆንም ነገር ግን አሰልጣኙ ከሕክምና ቡድን አባላቶቻቸውም ጋር በመነጋገር ኤደርሰንን ተቀይሮ እንዲወጣ አድርገውት ነበር። ተጫዋቹም ተቀይሮ ከወጣ በኋላ ወደ ተቀያሪ ወንበርም ሲያመራ እጅግ በከፍተኛ ደረጃ ብስጭቱንም የገለጸ ሲሆን ይህንንም ባካካሰ መልኩ ደግሞ እርሱን ተክቶ ወደ ሜዳ የገባው ስቴፋን ኦርቴጋ
ማንቸስተር ሲቲ ጥሩ ባልነበረበት ምሽት ቶተናም ስፐሮችም የፈጠሯቸውን የጎል ድሎች በማምከን ማንቸስተር ሲቲ ላስመዘገበው ጣፋጭ ድል ወሳኙን ሚና የተጫወተ ግብ ጠባቂ መሆን ችሏል። ስቴፈን ኦርቴጋ በአትላንት ምሽቱ ጨዋታ ላይ በሁለተኛው አጋማሽም ተቀይሮ ወደ ሜዳ ከገባ በኋላ 21 ደቂቃዎችን በአጠቃላይ መጫወት ችሏል። 12 ጊዜ ኳስን ነክቷል። 3 ወሳኝ የሚባሉ ኳሶችን አድኗል። 3 ኳሶችን ቦክስ ውስጥ አድኗል። 2 የተሳኩ ረጅም ኳሶችን አቀብሎ ጥሩ የሚባል የጨዋታ እንቅስቃሴንም ካስመለከተ በኋላ የጨዋታው ኮከብ በመባል መመረጡ የተነገረው የግብ ጠባቂ በማንቸስተር ሲቲ ቤት ኤደርሰን በማይሰለፍባቸው ጨዋታዎችም ግልጋሎቱን የሚሰጥም ግብ ጠባቂ መሆኑ አይዘነጋም። በተለይም ከዚህ ቀደም ኤደርሰን በጉዳት ምክንያት ከሜዳ በራቀባቸውም ሳምንታት ማንቸስተር ሲቲ በፕሪሚየር ሊጉ በነበረው መርሃ ግብር ላይ የዚህ ግብ ጠባቂ ግልጋሎቱን በሚገባ አግኝቷል። ግብ ጠባቂው በፔፕ ጋርዲዮላ የሚሰጡትን እድሎችን በአግባቡ በመጠቀም አሁን ላይ ለማንቸስተር ሲቲ አስተማማኝ የኤደርሰን ምትክ መሆኑን እያስመሰከረ ይገኛል። በአርሰናል ቤት በተመሳሳይ መልኩ ዴቪድ ራያ ወደ ክለቡ ከመጣም በኋላ በሚካኤል አርቴታ የሚሰጡትን እድሎች በአግባቡ በመጠቀም መጀመሪያ ላይ የራምስዴል ሁነኛ ተተኪ መሆን የቻለ ሲሆን በመቀጠልም በየጨዋታዎቹ የሚያሳየውን ብቃትም ከፍ እያለ መጥቶ አሁን ላይ የአርሰናል የመጀመሪያ ተመራጭ ግብ ጠባቂ መሆን መቻሉንና በውድድር አመቱም የወርቅ ጓንት አሸናፊ የሆነበትንም ብቃት ማስመልከቱ አይዘነጋም። በማንቸስተር ሲቲም ቤት በተመሳሳይ መልኩም ኦርቴጋ ኤደርሰን ባልተሰለፈባቸውም ጨዋታዎች ላይ ለማንቸስተር ሲቲ እየተሰለፈ ጥሩ የሚባል ብቃቱንም እያስመለከተን ይገኛል። ትላንት ምሽትም ምንም እንኳን በሜዳ ላይ የቆየው 21 ደቂቃዎችንም ብቻ ቢሆንም ነገር ግን በጨዋታ ሂደትም የቶተናም የማጥቃት እንቅስቃሴንም በማክሸፉ ረገድ ማንቸስተር ሲቲዎችንም ተሸክሟቸውም እንደወጣ በርካቶች እየገለጹት ይገኛሉ። በተለይም ደግሞ የቶተናም ስፐሩ የአጥቂ ስፍራ ተጫዋች ሶን ሆንግሚን በአንድ ለአንድ ግንኙነትም ከኦርቴጋ ጋር ከተፋጠጠ በኋላ ማንቸስተር ሲቲ የሻምፒዮንነት ክብሩን ለአርሰናል አሳልፎ የሚሰጥበትም እድል የተፈጠረ ቢሆንም ነገር ግን የግብ ጠባቂ የሰንን ኳስ በሚገባ በማዳን ማንቸስተር ሲቲዎችንም ታድጓቸዋል። በዚህም የማጥቃት እንቅስቃሴ ላይ ጎሉ ቢቆጠር ኖሮ ምን ያክል ማንቸስተር ሲቲን አጣብቂኝ ውስጥም እንደሚከተው ደግሞ አሰልጣኝ ፔፕ ጋርዲዮላ የሰን የማጥቃት እንቅስቃሴን ተከትሎ በረኛው ኳሱን ሲያድንም በሜዳ ላይ በመውደቅም ያስመለከቱትም ትዕይንት ምን ያክል ጎሉ ቢቆጠር ማንቸስተር ሲቲ አጣብቂኝ ውስጥ እንደሚገባና ሻምፒዮን የመሆኑም ነገር ያበቃለት እንደነበርም አይዘነጋም። ይህ አጋጣሚ ለኦርቴጋ ከፍተኛ የሚባል አድናቆትን እያጎረፈለት የሚገኝ ጉዳይ ቢሆንም ነገር ግን በተቃራኒው መልኩም ለሰን ሆንግ ሚን ደግሞ በርካታ ትችቶችንም እንዲያስተናግድ እያስገደደውም ይገኛል። በተለይም ደግሞ የአርሰናል ደጋፊዎች ሰን ሆንግ ሚን ያቺን ኳስ ቢያስቆጥራትና ጨዋታውን ባቻ ውጤት ተጠናቆ ቢሆን ኖሮ አርሰናል የተሻለውን የማሸነፍ እድልንም በመያዝ ወደ እሁዱ ጨዋታ ያመራበትም የነበረውን እድል በማክሸፉም በርካታ ትችቶችንና አለፍ ሲልም ደግሞ የተለያዩ ነቀፋዎችንም እየሰነዘሩበት ይገኛሉ። በውድድር አመቱ በርካታ ጎሎችን በድንቅ ሁኔታ በማስቆጠር የቶተናም ሆትስፐር ወሳኝ ተጫዋች መሆኑን የሚያስመሰክረው የቡድኑ ዋና አምበል ሰን ሆንግ ሚን በትላንት ምሽቱ መርሃ ግብር ግን ግልጽ የሚባለውን የጎል ማግባት አጋጣሚ ሳይጠቀምበትም ቀርቷል። ይህ የጎል ማግባት አጋጣሚ በተፈጠረበትም ቅጽበት ማንቸስተር ሲቲ ቶተናም ሆትስፐርን ኤርሊንግ ሃላንድ ከረፍት መልስም ባስቆጠረው ጎል 1-0 እየመራ ነበር። ታዲያ ሰን ሆንግ ሚን ይህንን ጎል አስቆጥሮት ቢሆን ኖሮ ጨዋታውም 1-1 በሆነ ውጤት የሚቀጥል ነበር። ከዚህም በተጨማሪ ደግሞ ይህ የማጥቃት እንቅስቃሴን በተፈጠረበት ቅጽበት ቶተናም ሆትስፐሮች ማንቸስተር ሲቲ ላይ ብልጫ ወስደው በተደጋጋሚ የማጥቃት ሙከራዎችን እያደረጉ የሚገኝበትም ወቅት በመሆኑ ተጨማሪ ጎሎችንም ቶተናም ሆትስፐሮች ላይ ያስቆጥሩ የሚችሉበትም እድል ሰፊ ነበር። ከዚህም በተጨማሪ ደግሞ ማንቸስተር ሲቲም ከፍተኛ የሚባል ጫና ውስጥም በመግባት በሚጠበቀው ደረጃ ላይ እንቀሳቀስም እንደሚችል ይጠበቅ ነበር። ነገር ግን ሰን ሆንግ ሚን ለማመን በሚከብድ መልኩ ትላንት ምሽት ያገኘውን አጋጣሚ ባለመጠቀሙ የአርሰናል ደጋፊዎችንም እጅግ አስቆጥቷቸዋል። በተቃራኒው ደግሞ በዚህ የማጥቃት ሂደት የሰን ሆንግ ሚንን ኳስን በማዳን ማንቸስተር ሲቲዎችንም ከከፍተኛ ጭንቀትም የገላገላቸው ግብ ጠባቂ ኦርቴጋ ከቡድን አጋሮቹ ጨምሮ ከበርካቶች አድናቆት እየጎረፈለትም ይገኛል። ከጨዋታው መጠናቀቅ በኋላ የማንቸስተር ሲቲው አለቃ ፔፕ ጋርዲዮላ በተለያዩ ጉዳዮችም ላይ ከጋዜጠኞችም ጋር ቆይታ አድርገው ነበር። አሁን በጣም ደክሞኛል፣ ከዚህ በኋላ ደግሞ ስለ ዌስትሃሙ ጨዋታ ማሰብ እንጀምራለንም ብሏል። ኬቨን ዴብሮይንም ቁርጭምጭሚቱ ላይ ጉዳት ነበረበት፣ ኤደርሰን ፊቱ ላይ ተመቶ አይኑ እንዲያብጥ ሆኖ ነበር፣ እናም ዶክተሩ በትክክል እያየ አይደለም አለኝ፣ ስለዚህም መቀየሩ ግድ ነበርም በሚል አስተያየታቸውን ሰጥቷል።
ሰንሆንግ ሚን ኳሱን በሳተበት ማጋጣሚ ስላሳየ ሁኔታ ተጠይቆ ጀርባዬ ላይ ትንሽ ችግር አለብኝ ስለዚህ እንደዛ መሆን የተሻለ ነበርም የሚል አዝናኝ መልስን ሰጥቷል። ስቴፈን ኦርቴጋ ባንድላንድ ግንኙነቶች በዮቴ ካዩዋቸው ምርጥ ግብ ጠባቂዎችም አንዱ ነው። በመልበሻ ክፍል እጅግ ደስተኞች ነበር። ነገር ግን ገና ያለቀ ጉዳይ እንዳልሆነ ሁሉም የሲቲ ተጫዋች በሚገባ ያውቃል። የተጋነነ ድልን ማክበር አልተመለከትኩም፣ ከባድ እንደሚሆን ያውቃሉ። እሁድ በሜዳችን ሁሉንም ደጋፊዎች እንፈልጋለን የሚል አስተያየታቸውንም ሰጥቷል። ስለ ሚካኤል አርቴታም ከጋዜጠኞች ጥያቄ የቀረበላቸው ፔፕ ጋርዲዮላ ምላሽ ሲሰጡ ከአርሰናል ጋር በዚህ ውድድር ዘመን የሰራው ስራ አስደናቂ ነው። እጅ አይሰጡም፣ ኤቨርተንን ለማሸነፍ ይሰራሉ እና ምን እንደሚፈጠር ይጠብቃሉ። ጨዋታው ግን እኛ ላይ መሰረት ያደረገ ነውም ሲሉ አስተያየታቸውን ሰጥቷል። የቶተናሙ አሰልጣኝ ፖስቴኮግሉ በሜዳችን የነበረው ድጋፍ ያልተለመደና አሳፋሪ ነበር ሲሉ አስተያየታቸውን ሰጥቷል። የሰሜን ለንደኑ ክለብ ቶተናሙ ዋና አሰልጣኝ አንሄ ፖስቴኮግሉ በምሽቱ የማንቸስተር ሲቲ ጨዋታ ቡድናቸው በሜዳው ቢጫወትም የነበረው ድጋፍ ግን ያልተለመደ ሆኖ እንዳገኙትም ገልጿል። የተመዘገበው ውጤት እንዳበሳጫቸው አክሎ የገለጹትም አሰልጣኙ የነበረው የደጋፊዎችም ድባብ በሜዳችን አይተነው ማናቀውም ነበር ሲሉ ገልጸውታል። አክለውም ደግሞ ዛሬ የተጫወትነው በሜዳችን አይመስልም፣ ከእርሱ ጋር መላመድ ነበረብን። የቶተናም ደጋፊዎችም ስለ አርሰናል ስለ መዘምራቸውን አያገባኝም፣ መገንባት የምፈልገው አሸናፊ ቡድን ነው። ያለፉት 48 ሰዓታት የክለቡ መሰረት በቀላሉ ተሰባሪ እንደሆነ አሳይቶኛል። ክለብ ውስጥም ሆነ ከክለቡም ውጪ የትኛውም ደረጃ ላይ ጨረስክ ያ ምንም አይነት ሁኔታ ላይ እንደምትገኝ ነጸብራቅ ነው ብዬ አምናለሁም ሲሉ አስተያየታቸውን ሰጥቷል። በምሽቱ ጨዋታ ሮድሪ የሳም ካምቤልን ሪከርድ ማለትም 56 ተከታታይ ጨዋታዎችን ያለመሸነፍ ሪከርድም ለመጋራት 7 ጨዋታዎችን ብቻ ቀርቶታል። በሌላም በኩል ደግሞ ሚኪ ሞር በፕሪሚየር ሊጉ ለቶተናም ተሰልፎ መጫወት የቻለ በእድሜ ትንሹ ተጫዋች መሆን ችሏል። ትላንት ምሽት በጨዋታውም ላይ መሳተፍ የቻለውም የወጣት ተጫዋች በምሽቱ ወደ ሜዳ ሲገባ 16 ዓመት ከ9 ወር ከ3 ቀን እድሜ ላይ የሚገኝ ነበር። ይህም ታዲያ እንግዲህ በቶተናም ቤት ታሪክ ለክለቡ ዋና ቡድንም ተሰልፎ የተጫወተ በእድሜ ትንሹ ተጫዋችም እንዲሆን አስችሎታል። ማንቸስተር ሲቲ በታሪኩ ለመጀመሪያ ጊዜ በአራት ተከታታይ ከሜዳ ውጪ ባደረጋቸው የፕሪሚየር ሊግ ጨዋታዎችም ግብ ሳያስተናግድ የወጣበትንም ውጤት አስመዝግቧል። ከዚህ ተጠባቂ መርሃ ግብር አስመልክቶ በርካታ አስተያየቶችም ሲሰጡ እንደነበር አይዘነጋም። የአርሰናሉ ተጫዋች ካይ ሃቨርትዝ የቶተናም ትልቁ ደጋፊ ሆናለሁም ብሎ ነበር። የቀድሞ የአርሰናል ተጫዋች ሜሱት ኦዚል ደግሞ ዛሬ ለመጀመሪያ ጊዜ ቶተናምን እደግፋለሁ፣ ይህንን ጨዋታ ካልተሸነፉም ከዚህ በኋላም አልቀልድባቸውም ቃል እገባለሁ ማለቱ አይዘነጋም። የቀድሞ የአርሰናል ኮከብ ፖል ሜርሰን ቶተናም ማንቸስተር ሲቲን ካሸነፈ የቶተናምን አርማ እነቀሰዋለሁ ማለቱ አይዘነጋም። ጄሱስ የሲቲን ደካማ ጎን ለቶተናም ተጫዋቾችም ነግረናቸዋል የሚል አስተያየቱንም መስጠቱ አይዘነጋም። እነዚህን ጨምሮ ሌሎች በርካታ ጉዳዮችም ከጨዋታው አስቀድሞ በተለያዩ አካላትም ሲነሱ ቢቆይም ነገር ግን ከተጠበቀው በተቃራኒ ሆኖ ማንቸስተር ሲቲ ጥሩ የሚባል እንቅስቃሴን ባላደረገበትም የጨዋታ ምሽት ቶተናም ሆትስፐሮችም የፈጠሯቸውን አጋጣሚዎች በሚገባ በመጠቀም 2-0 በሆነ ውጤትም በማሸነፍ የሊጉን መሪነትም ተረክቧል። በምሽቱ ጨዋታ ላይ ቶተናም ሆትስፐሮች በተሻለ የኳስ ቁጥጥር እንዲሁም ደግሞ በርካታ የማጥቃት ሙከራዎችን በማድረግ ከማንቸስተር ሲቲ ተሽሎ የቀረቡበትን የጨዋታ ምሽትንም አስመልክተው ነበር። በተለይም ደግሞ በመጀመሪያው አጋማሽ ላይ ቶተናሞች የተሻለ እንቅስቃሴን በማድረግ በማንቸስተር ሲቲም ላይ የበላይነትንም መውሰድ ችሎ የነበረ ቢሆንም ነገር ግን በማጥቃት ሂደቱ የፈጠሯቸውን አጋጣሚዎችን ባለመጠቀማቸው የመጀመሪያው አጋማሽም 0-0 በሆነ ውጤትም መጠናቀቁ አይዘነጋም። ከረፍት መልስም ቶተናሞችም የተሻለ ሆኖ መቅረባቸው የቀጠለ ሲሆን በጨዋታ ሂደትም ማንቸስተር ሲቲዎች ያገኙትን እድል በሚገባ በመጠቀም ኬቨን ደብሬነ በ16:50 ውስጥ ማሾልኮ የላከውን ኳስ ኤርሊንግ ሃላንድም የተከላካዮችን ትኩረት ማጣት በሚገባ ተጠቅሞ በቀላሉ ጎሉን በማስቆጠር ጨዋታው 1-0 በሆነ ውጤትም እንዲቀጥል አድርጎ ነበር። ከዚህም አጋጣሚ በኋላ ተሽሎ የቀረቡት ቶተናም ሆትስፐሮች የማጥቃት ሂደቶችን በተደጋጋሚ ሲያስመለክቱን ቆይተው ነበር። በተለይም ደግሞ ከላይ እንዳነሳ ነው ሰን ሆንግሚን የማንቸስተር ሲቲ የተከላካይ ስፍራ ተጫዋቾችም የሰሩትን ስህተት ተጠቅሞ ከግብ ጠባቂው ጋር የአንድ ለአንድ ግንኙነት ቢፈጠርለትም ነገር ግን ከዚህ ቀደም ባልተለመደ መልኩ እጅግ ደካማ የሚባል ሙከራንም አድርጎ ያም ኳስ ደግሞ በግብ ጠባቂውም ተመልሶ ማንቸስተር ሲቲዎችም ወደ ሌላ ጎል ፍለጋም እንዲሸጋገሩ አድርጓቸው ነበር። ከዚህም በመቀጠል እንግዲህ በሁለተኛው አጋማሽ ወደ ሜዳ ተቀይረው ከገቡ ተጫዋቾች መካከል የማንቸስተር ሲቲ የግራ ክንፉ ተጫዋች ዶኩ በ16:50 ውስጥ መጠለፉን ተከትሎ
የዕለቱ አልቢትርም የሰጡትን የፍጹም ቅጣት ምት ኤርሊንግ ሃላንድ በሚገባ በመጠቀም ማንቸስተር ሲቲዎችም 2-0 በሆነ ውጤትም አሸነፍ ችሏል። አሁን ላይ የእንግሊዝ ፕሪሚየር ሊግ የሻምፒዮንነት ፉክክር ሙሉ በሙሉ በሚባል ደረጃ በማንቸስተር ሲቲ እጅ ላይ ገብቷል። ማንቸስተር ሲቲዎች በሳምንቱ መጨረሻ የሚኖራቸውን መርሃ ግብር ካሸነፉ የአርሰናልን ውጤት ሳይጠብቁ የሊጉ ሻምፒዮን መሆናቸውን የሚያረጋግጣሉ። በተቃራኒው ደግሞ በመጨረሻው ጨዋታ ላይ ማንቸስተር ሲቲዎች ነጥብ የሚጥሉ ከሆነና አርሰናል ደግሞ ኤቨርተንንም የሚያሸንፍ ከሆነ የሊጉ ሻምፒዮንነት ወደ አርሰናልም የሚያጋድልበት እድል እንዳለ ቁጥራዊ መረጃዎችም ያመላክታሉ። በሊጉ አሁን ላይ ማንቸስተር ሲቲ 88 ነጥቦችን በመሰብሰብ አንደኛ ደረጃ ላይ ሲቀመጥ አርሰናል ደግሞ በሁለት ነጥቦችም ዝቅ ብሎ 86 ነጥቦችን በመያዝ ሁለተኛ ደረጃ ላይ ተቀምጧል። በቀጣይ የሊጉ የውድድሩ አመት የመጨረሻ መርሃ ግብርም ሲከናወን ሁለቱም ቡድኖች በሜዳቸው ጨዋታቸውን ያከናውናሉ። ኤምሬትስ ላይ አርሰናል ኤቨርተንን የሚያስተናግድ ሲሆን ማንቸስተር ሲቲ ደግሞ በኢታድ ስታዲየምም ዌስትሃምን የሚያስተናግድበትም ጨዋታ ከወዲሁ በጉጉት ይጠበቃል። ምናልባትም ከዚህ ቀደም በፕሪሚየር ሊጉ በተደጋጋሚ እንደተመለከትነው ድራማዊ ክስተቶችም ሊፈጠሩ እንደሚችልም የበርካቶች ግምት ነው። ጋርዲዮላ በማንቸስተር ሲቲ አሰልጣኝነት ህይወቱ በኢታድ በዌስትሃም ነጥብ ጥሎ አለማወቁ ደግሞ የአሸናፊነትም ንጻሬ ወደ ማንቸስተር ሲቲ እንዲያደል አድርጎታል። ከዚህ ቀደም አሰልጣኝ ፔፕ ጋርዲዮላ በኢታድ ከዌስትሃም ጋር 8 ጨዋታዎችን ያደረገ ሲሆን ስምንቱንም ጨዋታዎችን በማሸነፍ 100% የሚባልም የበላይነትን አስመዝግቧል። በተቃራኒው ደግሞ የአርሰናል ተፋላሚ የሆኑትም ኤቨርተኖች በሊጉ ባደረጓቸው ያለፉት 5 ጨዋታዎች ምንም አይነት ሽንፈትን አልቀመሱም። 4ቱን አሸንፈው በአንዱ ደግሞ አቻ ተለያይተውም ከአርሰናል ጋር ይገናኛሉ። ይህም ምናልባትም ለአርሰናል ጨዋታውን ከባድ ሊያደርግበትም እንደሚችል ከወዲሁ እየተነገረ ይገኛል። ለማናቸውም ትላንት ምሽት በጉጉት የተጠበቀውና በሻምፒዮንነትም ጉዞ ላይ ከፍተኛ አስተዋጽኦ ሚኖሯል የተባለው ተጠባቂው መርሃ ግብር በማንቸስተር ሲቲ 2-0 በሆነ ውጤት አሸናፊነት ተጠናቋል። በቀጣይ እሁድ የእንግሊዝ ፕሪሚየር ሊግ የ2023-24 የውድድር ዘመን የመዝጊያ መርሃ ግብሮችም ሲከናወኑ ማንቸስተር ሲቲ ዌስትሃምን በሜዳው ማሸነፍ የሚችል ከሆነ የአርሰናልንም ውጤት ሳይጠብቅ ለተከታታይ 4 ዓመታት የፕሪሚየር ሊጉንም ዋንጫ ማንሳቱን ያረጋግጣል። ትላንት ምሽት ቶተናም በማንቸስተር ሲቲ መሸነፉን ተከትሎ አስቶን ቪላ በሚቀጥለው የአውሮፓ ሻምፒየንስ ሊግ የውድድርም ተሳታፊ መሆኑን አረጋግጧል። በአሰልጣኝ ኡናይ ኤምሪ የሚመራው አስቶን ቪላ ከ41 ዓመታትም በኋላ ለመጀመሪያ ጊዜ በአውሮፓ ሻምፒየንስ ሊግም ውድድር የሚሳተፉ ይሆናል። በቀጣይ እንግዲህ ማንቸስተር ሲቲ፣ አርሰናል፣ ሊቨርፑል እና አስቶን ቪላ እንግሊዝን በመወከል በአውሮፓ ሻምፒየንስ ሊግም ተሳታፊ መሆናቸውን አረጋግጧል። ትላንት ምሽት የማንቸስተር ሲቲ እና የቶተናምን ጨዋታ አሰልጣኙ ኡናይ ኤምሪ ከተጫዋቾቻቸውም ጋር ሰብሰብ ብለው የተመለከቱ ሲሆን ከጨዋታው መጠናቀቅም በኋላ ደስታቸውን ሲገልጹ የሚያመላክቱ ፎቶዎችም በተለያዩ ማህበራዊ ሚዲያዎችም ላይ እየተዘዋወሩ ይገኛሉ። የአስቶን ቪላ ቡድን አባላት ይህንን ጨዋታን ብቻ ለመመልከት ሳይሆን የተሰባሰቡት በምሽቱ የክለቡም የሲዝኑ የሽልማት መርሃ ግብር እየተከናወነ ነበር። መረጃዎችም እየጠቆሙት እንደሚገኘው ከሆነ በትላንት ምሽቱ መርሃ ግብር ላይ እንግዲህ ኦሊ ዋትኪንስ የአስቶን ቪላ የአመቱ ምርጥ ተጫዋችን በሚል መሸለሙ ተሰምቷል። በስፔን ላ ሊጋ ትላንት ምሽት በተከናወነ ጨዋታ ሪያል ማድሪድ ማሸነፉ ተሰምቷል። በስፔን ላ ሊጋ የ36ኛ ሳምንት መርሃ ግብር ሪያል ማድሪድ ከዲፖርቲቮ አላቬስ ጋር ያደረጉትን ጨዋታ 5-0 በሆነ ሰፊ ውጤት ማሸነፍ ችሏል። የሪያል ማድሪድን የማሸነፊያ ጎሎች ቪኒሺየስ ጁኒየር 2 ጊዜ ኳስና መረብን ሲያገናኝ፣ ጁድ ቤሊንጋም፣ አርዳ ጉለርና ቫልቨርዴ ደግሞ ሌሎቹን ጎሎች ያስቆጠሩ ተጫዋቾችም ሆነዋል። እንግሊዛዊው የሪያል ማድሪድ የመሃል ሜዳ ተጫዋች ጁድ ቤሊንጋም በውድድር ዓመቱ 19ኛ የሊግ ጎሉን ማስቆጠር ችሏል። ብራዚላዊ ተጫዋች ቪኒሺየስ ጁኒየርም በውድድር ዓመቱ ያስቆጠራቸውን የሊግ ጎሎች ወደ 15 ከፍ አድርጓል። የሁለቱን ክለቦች ደረጃ ስንመለከት ሪያል ማድሪድ 93 ነጥቦችን በመሰብሰብ አንደኛ ደረጃ ላይ ተቀምጧል። እንዲሁም ደግሞ ዲፖርቲቮ አላቬስ 42 ነጥቦችንም ይዞ 11ኛ ላይ ይገኛል። በቀጣይ ሪያል ማድሪድ ከቪያሪያል እንዲሁም ደግሞ ዲፖርቲቮ አላቬስ ከሄታፌ ጋር ጨዋታቸውንም እንደሚያደርጉ በላሊጋው የተያዘላቸው መርሃ ግብር ያመላክታል። በስፔን ላሊጋ ሌሎች ጨዋታዎችም ኦሳሱና ከማዮርካ ጋር ያደርጉት ጨዋታ 1-1 በሆነ ያቻ ውጤት ተጠናቋል። ጂሮና በሜዳው ቪያሪያልን አስተናግዶ 1-0 በሆነ ውጤትም ተሸንፏል። ዛሬ ወደሚደረጉ ጨዋታዎች ስናመራ በእንግሊዝ ፕሪሚየር ሊግ ምሽት ላይ 2 ተጠባቂ ጨዋታዎችም ይከናወናሉ። 3:45 ሲል ብራይተን በሜዳው ቼልሲን የሚያስተናግድበት ጨዋታ ይጠበቃል። እንዲሁም ደግሞ ምሽት 4:00 ሲል ማንቸስተር ዩናይትድ በኦልትራፎርድ ኒውካስትልንም የሚያስተናግድበት ጨዋታ ይጠበቃል።
በስፔን ላሊጋው ምሽት 2 ሰዓት ተኩል ሲል ሪያል ቫልካኖ ከግራናዳ ጋር ይገናኛሉ። በተመሳሳይ ሰዓትም ሲቪያ ከካዲዝም የሚጫወት ይሆናል። ምሽት 5 ሰዓት ሲልም ሁለት ጨዋታዎች ይጀምራሉ። ሴልታ ቪጎ ከአትሌቲኮ ቢልባኦ፣ ሄታፌ ከአትሌቲኮ ማድሪድም በዛሬው ዕለት በስፔን ላሊጋ የሚጠበቁ መራግብሮች ናቸው። በፈረንሳይ ሊጓን ምሽት 4 ሰዓት ሲል በተመሳሳይ ሰዓት ሁለት ጨዋታዎች ይከናወናሉ። ኒስ ከፒኤስጂ፣ ሬምስ ከማርሴ በዛሬው ምሽትም የሚጠበቁ የፈረንሳይ ሊጓን መራግብሮች ናቸው። በጣሊያን ኮፓ ኢታሊያ ምሽት 4 ሰዓት ላይ የፍጻሜ መራግብርም ይከናወናል። በዚህም እንግዲህ አትላንታ ከጁቬንቱስ ይህንን የኮፓ ኢታሊያ ዋንጫንም ለማንሳት ይፋለማሉ። በአሜሪካ ሜጀር ሊግ ለሊት 8 ሰዓት ተኩል ሲል ኦርላንዶ ሲቲ በሜዳው የሊዮኔል ሜሲውን ኢንተር ሚያሚን የሚያስተናግድበትም ጨዋታ ይጠበቃል። እናንተም ክብሯን ቤተሰቦች በእነዚህ ጨዋታዎችም ዙሪያም የእናንተን ቅድመ ጨዋታ ግምቶቻችሁን በኮሜንት መስጫው ላይ ልታሰፍሩልን ትችላላችሁ። በቀጥታ ወደ ሌሎች ስፖርታዊ መረጃዎቻችን እናልፋለን። በቅድሚያም የምናገኘው ከቼልሲ ጋር የተገናኘውን መረጃ ይሆናል። ሞሪሲዮ ፖቼቲኖ ጥሩ ስራ እየሰራ ነው የሚል አስተያየታቸውንም ሰጥተዋል። የምዕራብ ለንደኑ ክለብ ቼልሲ ዋና አሰልጣኝ ሞሪሲዮ ፖቼቲኖ ቡድናቸው ከጨዋታ ጨዋታ እየተሻሻለና ጥሩ ስራ እየሰራ መሆኑንም ከዛሬው የብራይተን ጨዋታ በፊትም ገልጸዋል። በሚቀጥለው የውድድር ዓመት ስለ ቡድናችን ወጣትነትና ስለ ጉዳት ማውራት አልፈልግም ያሉት ፖቼቲኖ ጥሩ ባልሆነ ሁኔታ ውስጥም ሆነንም ጥሩ ስራ እየሰራን ነው ብዬ አስባለሁም ብሏል። አስተሳሰባችንን ማጠንከር አለብን። የአውሮፓ መድረክ ቦታ እንደምናገኝ ማመን አለብን። ዋናው ማመን ነው። ቡድኑ ጥሩ እየሰራ ነው። ባለፉትም ጨዋታዎች ድንቅ ነበርንም ሲሉ አስተያየታቸውን ሰጥቷል። የዛሬው የቼልሲ ተጋጣሚ ብራይተን አሰልጣኝ የሆኑትም ሮቤርቶ ዲዘርቢ ቼልሲ ጥሩ የሚጫወት ቡድን ነው፣ ለአውሮፓ መድረክም መፋለም ይገባቸዋል በማለት ተናግሯል። በተያያዘም ደግሞ ብራይተን የተጫዋቹንም ውል እንዳራዘመ መረጃዎች ወጥቷል። በአሰልጣኝ ሮቤርቶ ዲዘርቢ የሚመራው ብራይተን የተጫዋቹን የጄምስ ሚልነር እና የዳኒ ዌልቤክን ኮንትራት ለተጨማሪ ዓመታት ማራዘማቸውን ይፋ አድርጓል። ጄምስ ሚልነር ለተጨማሪ አንድ ዓመት ውሉን ሲያራዝም ዳኒ ዌልቤክ የሁለት ዓመት ኮንትራትን መፈረሙ ይፋ ተደርጓል። አሰልጣኝ ሮቤርቶ ዲዘርቢ ስለ ተጫዋቾቹም ሲናገሩ የእነርሱ የእግር ኳስ ተጫዋችነት ጥራትም በግልጽ የሚታይ ነው፣ እንደ ግለሰብም ጥሩ ናቸው፣ ውላቸውን ማራዘማቸውም ለእኛ ጥሩ ዜና ነውም ሲሉ አስተያየታቸውን ሰጥቷል። እነዚህ ተጫዋቾች ከዚህ ቀደም በፕሪምየር ሊጉ በታላላቅ ክለቦችም በመጫወት ጥሩ የሚባል ልምድን ያካበቱ ተጫዋቾችም መሆናቸውም ይታወቃል። ጄምስ ሚልነር በማንቸስተር ሲቲ እንዲሁም ደግሞ በየርገን ክሎፕም ስር በሊቨርፑል ቤት ድንቅ የሚባሉ የውድድር ዓመታትን ማሳለፍ ችሏል። ዌልቤክም በማንቸስተር ዩናይትድ እንዲሁም ደግሞ በአርሰናል ጥሩ ብቃቱን የሚያስመለከተን ተጫዋች ሲሆን የእነዚህ ተጫዋቾችም ልምድ ለብራይተን ጥሩ የሚባል ግልጋሎትንም እንዲሰጡ ያስችሏቸዋል። ከዚህም በተጨማሪ ለወጣት ተጫዋቾችም ልምዳቸውን በማካፈል በክለብ ውስጥም የሚኖረውን የእርስ በርስ ግንኙነትንም እንደሚያጠናክር ይታመናል። ይህንንም ባረጋገጠ መልኩ እንግዲህ ክለቡ ብራይተን የእነዚህን ተጫዋቾች በቀጣይ አንድ ዓመት እንዲሁም ሁለት ዓመትን በማራዘም ከተጫዋቾቹም ጋር አዲስ ኮንትራት እንደተፈራረመ መረጃዎች እየጠቆሙ ይገኛሉ። በቀጣይ የምንመለከተው መረጃ ከማንቸስተር ዩናይትድም ጋር የተገናኘውን መረጃ ይሆናል። የማንቸስተር ዩናይትድ የታዳጊ ቡድኑ ሻምፒዮን መሆኑ ተረጋግጧል። የማንቸስተር ዩናይትድ የታዳጊ ቡድን ማለትም ከ18 ዓመት በታች ቡድኑ በአመቱ የሶስትዮሽ ዋንጫን በማሳካት ሻምፒዮን መሆናቸውን አረጋግጧል። ትላንት ምሽት የማንቸስተር ዩናይትድ ከ18 ዓመት በታች ቡድን የሊጉንም ዋንጫ ማሸነፍ ችሏል። ታዳጊ ቡድኑ በውድድር አመቱ ከ18 ዓመት በታች ዋንጫን፣ ከ18 ዓመት በታች ናሽናል ዋንጫን ማሸነፍ ችለው ነበር። ትላንትም እንግዲህ ሌላ ዋንጫን በማሳካት የሶስትዮሽ ድላቸውንም አጣጥሟል። ከዚህም በተጨማሪ በሴቶቹም የኤፍኤ ካፕንም ዋንጫ ማንሳታቸው አይዘነጋም። ምንም እንኳን የማንቸስተር ዩናይትድ ዋናው ቡድን ጥሩ የሚባል የውድድር ዓመትን እያሳለፈ ባይገኝም፣ ነገር ግን በሴቶቹ እንዲሁም ደግሞ በታዳጊው ቡድን ጥሩ የሚባል ውጤትንም ማንቸስተር ዩናይትድ እያስመዘገበ ይገኛል። ከዩናይትድ ጋር በተገናኘው ሌላ መረጃ ደግሞ ኢፕስዊች ታውንን ከሊግ አንድ ወደ ፕሪምየር ሊጉ ማሳደግ የቻለው የቀድሞ የኦሌ ጉናር ሶልሻየር ምክትል ኬራን ማኬና ወደ ማንቸስተር ዩናይትድ ተመልሶ በአሰልጣኝነት መስራት እንደሚፈልግና ለስፍራውም በእጩነት ከተያዙ አሰልጣኞችም ተርታ እንደሚገኝበት ተዘግቧል። የማን ዩናይትድም ሰዎች የማኬና ተወካዮችን ሳያነጋግሩ እንዳልቀረም መረጃዎችም ተያይዘው እየተዘገቡ ይገኛሉ። በውድድር አመቱ መጨረሻ ላይ ከአሰልጣኙ ከኤሪክ ቴናግ ጋር እንደሚለያይም የሚጠበቀው ማንቸስተር ዩናይትድ በቀጣይ የአሰልጣኝነት መንበሩን በመረከብ በክለቡ ባለሀብት በራት ክሊፍ ለተወጠኑት
የተለያዩ የለውጥ ቅሮችንም በሚገባ መሬት ላይ ለማውረድ ኃላፊነቱን መውሰድ የሚችለው አሰልጣኝ ማን ነው በሚለው ጉዳይ ላይ ከወዲሁ በርካታ አሰልጣኞችም ከክለቡ ጋር ስማቸው እየተያዘ እንደሚገኝ ማይዘነጋም። የኤሪክ ቴናግ ነገር በማንቸስተር ዩናይትድ ማብቅተውለታል የሚሉ ጉዳዮችም በስፋት እየተደመጡ የሚገኝ ሲሆን አሁን ላይ ደግሞ ለማንቸስተር ዩናይትድ ቀጣይ አሰልጣኝነት መንበርን ይረከባሉ በሚል በእጩነት ስማቸው ከተካተቱ አሰልጣኞች መካከል የቀድሞም የኦሌ ጉናር ሶልሻየር ምክትል የነበረውና በዘንድሮው የውድድር ዓመትም ኢፕስዊች ታውንን ወደ ፕሪሚየር ሊግ ማሳደግ የቻለው ኬራን ማኬና በማንቸስተር ዩናይትድ የአሰልጣኞች እጩዎች ውስጥም ስሙ መካተት ችሏል። በሚቀጥለው የውድድር ዓመትም ምናልባትም ማንቸስተር ዩናይትድ ሊረከብ ይችላልም የሚል መረጃዎች በስፋት እየወጡ ይገኛሉ። ምንም እንኳን ከማንቸስተር ዩናይትድ አሰልጣኞችም ጋር በተገናኘ በርካታ መረጃዎች እየተደመጡ ቢገኙም በአሰልጣኙም ይሁን በክለቡ አለቆችም በኩል ይህ ነው የሚባል እስካሁን ድረስም ይፋ አለመደረጉም ይታወቃል። በመጨረሻም ከዝውውር ጋር የተገናኘውን መረጃን እናነሳለን። አርሰናል፣ ማንቸስተር ዩናይትድ እና ማንቸስተር ሲቲ ኔዘርላንዳዊውን የባየር ሊቨርኩሰን የመስመር ተከላካይ ጀርሚ ፍሪምፖንግን የማስፈረም ፍላጎት አላቸው ተብሏል። ከእንግሊዝ ክለቦች በተጨማሪ ሪያል ማድሪድም ተጫዋቹ ላይ ፍላጎት እንዳለውም ይታወቃል። በዘንድሮው የውድድር ዓመት በአውሮፓ ታላላቅ ሊጎችም ክስተት ሆኖ ከተመለከትናቸው ክለቦች መካከል አንዱ በሆኖ በባየር ሊቨርኩሰን ድንቅ የሚባል ብቃቱን እያስመለከተ የሚገኘው የመስመር ተመላላሹ ፍሪምፖንግ በውድድር ዓመቱ ያሳየውን ብቃት የበርካታ ክለቦችም አይን ማረፊያ እንዲሆን አድርጎታል። ተጫዋቹ ለክለቡ በተሰለፈባቸው ጨዋታዎችም ላይ በርካታ ጎሎችን አስቆጥሯል። እንዲሁም ደግሞ ለጎል የሚሆኑ ኳሶችንም አመቻችቶ አቀብሏል። ተጫዋቹ ታዲያ በክረምቱ የተጫዋቾች የዝውውር መስኮት ሲከፈት ባየር ሊቨርኩሰንን ከሚለቁ ተጫዋቾች መካከል አንዱ እንደሆነ በስፋት እየተዘገበ የሚገኝ ሲሆን በተለይም ደግሞ የስፔኑ አያል ክለብ ሪያል ማድሪድ የዚህ ተጫዋች ቀንደኛ ፈላጊ መሆናቸውም ተጠቁሟል። በክረምቱ ከካርቫልም ጋር እንደሚለያዩ የሚጠበቁት ሪያል ማድሪዶች በዚህ ስፍራ ላይ የሚያለባቸውን ክፍተት በሚገባ ለመድፈን የሊቨርፑሉን ትሬንት አሌክሳንደር አርኖልድ እንዲሁም ደግሞ የሊቨርኩሰኑን ፍሪምፖንግን በዝውውር ራዳራቸው ውስጥም በማካተት ከፍተኛ ጥረትንም እያደረጉ ስለመሆኑ መረጃዎች ይጠቁማሉ። በተለይም ደግሞ ፍሪምፖንግ በሪያል ማድሪድ ቤት የመጀመሪያው የዝውውር ኢላማ እንደሆነም የተነገረ ሲሆን ተጫዋቹን በክረምቱ ከባየር ሊቨርኩሰንም ለማስኮብለል የተለያዩ ሙከራዎችም በክለቡ በኩል እየተደረጉ ይገኛሉ። ሊቨርፑልም በተመሳሳይ መልኩ አርኖልድ በክረምቱ ከሊቨርፑል በመልቀቅ ወደ ሌሎች ክለቦችም የሚያመራ ከሆነ የተጫዋቹ ትክክለኛ ተተኪም ፍሪምፖንግ ነው በሚል የተለያዩ ጥረቶችንም እያደረገ መሆኑ ተሰምቷል። ከነዚህ ክለቦችም በተጨማሪ እንግዲህ አርሰናል፣ ማንቸስተር ዩናይትድ እና ማንቸስተር ሲቲም የዚህ ተጫዋች ፈላጊ መሆናቸውም እየተዘገበ ይገኛል። ተጫዋቹ ምንም እንኳን በባየር ሊቨርኩሰን ድንቅ የሚባል የውድድር ዓመትን ቢያሳልፍም በክረምቱ ግን ባየር ሊቨርኩሰን ዳጎስ ያለ ገንዘብን ይዞ የሚመጣ ክለብንም ካገኙ ይህንን ተጫዋችም አሳልፈው እንደሚሰጡት ይጠበቃል። ከፍሪምፖንግም በተጨማሪ ፍሎሪያን ዌርትዝም በባየር ሊቨርኩሰን ቤት በቀጣይ የውድድር ዓመትም ወደ ገበያ ከሚቀርቡ ተጫዋቾች መካከል አንዱ እንደሆነ የሚጠበቅ ሲሆን ባየር ሊቨርኩሰን እነዚህን ተጫዋቾች ለታላላቅ የአውሮፓ ክለቦችም በውድ ዋጋ በመሸጥ ሌሎች ብቃቱ ያላቸው ነገር ግንም ብዛም ስም የሌላቸው ተጫዋቾችን ወደ ስብስባቸው በማካተት በሚቀጥለው የውድድር ዓመት በቡንደስሊጋው እንዲሁም ደግሞ በሻምፒየንስ ሊጉን በሚኖራቸው ጉዞ ላይ በክለቡ ክፍተት እንዳይፈጠር የተለያዩ አማራጮችንም እንደሚጠቀሙ ይጠበቃል። አርሰናል፣ ማንቸስተር ሲቲ፣ ማንቸስተር ዩናይትድ፣ ሊቨርፑል እንዲሁም ደግሞ ሪያል ማድሪድ አይናቸውን የጣሉበትን ፍሪምፖንግ ወደ የትኛውም ክለብ ያመራል የሚለው ጉዳይ ከወዲሁ ትኩረትንም ስቧል። ክቡራን ቤተሰቦች፣ በሰዓቱ ከተደመጡ ስፖርታዊ ጉዳዮች መካከል ወደ እናንተ ልናደርሳችሁ የመራረጥናቸው መረጃዎች የተከታተላችሁትን ይመስል ነበር። እስከ ፍጻሜው አብራችሁን በመቆየት መረጃዎቹን ስላደመጣችሁ ምስጋናችን ከፍ ያለ ነው። ዳግም በሌሎች መረጃዎቻችን በአመሻሽ መሰናዶ ተመልሰን የምንገናኝ ይሆናል። የዩቲዩብ ቻናላችንን ሰብስክራይብ በማድረግ የቤተሰባችን አካል እንድትሆኑ በአክብሮት እንጋብዛለን። የሰዓቱን መረጃዎች በዚሁ አጠናቀናል። ሰላም።